የቀደምት የፋር ስልጣን መናገሻ በሆነችው ኢራን በአሜሪካ መራሹ የምዕራባውያን ስውር እጆች የሀገሪቱ ነዳጅ የሚያመነጨውን ምጣኔ ሀብት ከመዝረፍ ጀምሮ እስከ መንግሥት ግልበጣ የተዘረጉ ነበሩም አሜሪካውያኑ ለዚህ ኩሴራቸውም የውስጥ ባንድ የሆነውን ሻህ በመባል የሚታወቀውን የኢራን ንጉሣዊ ሥርዓትን ተጠቅሞበታል በሪዛ ባህላዊ የሚመራው የሻህ ንጉሣዊ ሥርዓትም ለአሜሪካኑ የተመቸ ለኢራናውያኖች ግን ከእምነታቸው ከባህላቸውና ከሥርዓታቸው በተቃራኒ ቁመና እጅጉንም ያፈነገጠ ነበር በመሃል ግን እንደ ኤሮፓያን አቆጣጠር በ1951 በፍትሐዊ ምርጫ በዲሞክራሲ መንገድ የተመረጡት የያኔው ጠቅላይ ሚኒስትር መሐመድ ሞሳዴቅ የኢራን ጥቁር ወርቅ የሆነውን ነዳጅ ሀገሪቱ ራሷ አውጣ በራሷ ለገበያ እንድታቅርብ ወሰኑ መጀመሪያ የወሰዱት እርምጃ ምንድን ነው ስትራቴጂክ ሆነ ሪሶርስ አላቸው የነዳጅ ዘይት አላቸውና እሱን ከካም ካምፓኒዎች ቀምተው ናሽናላይዝ ነው ያደረጉት የአገር ሀብት ነው ያደረጉት ይህንን የመሐመድ ሞሳዲግ ጉሳን ያስቆጣውና የኢራን ነዳጅ በመዛቅ ትርፍ የሚያጋብሰው የእንግሊዝ መንግስትም አሜሪካን ጋብዞ በኢራን ላይ የመንግስት ግልበጣ ለማካሄድ ወሰነ የአሜሪካው የስለላ ድርጅት ሲያይና የእንግሊዙ የደህንነት ተቋምም በጠቅላይ ሚኒስትር መሐመድ ሞሳዴግ ላይ መፈንቅለ መንግስት በማካሄድ የሻህ ንጉሳዊ ስርዓት ወደ ስልጣን መልሰውታል እንደ ሮፕያን አጣጠር በ1953 የኢራን መፈንቅለ መንግሥት ለጊዜው ሸሃዎችን ወደ ሥልጣን በመመለስ መንበረ ሥልጣናቸውን ቢያስቀጥልም የ1979ን የአቶላሆሚኒን አብዮትን ወልዷል ይህ አብዮትም አሜሪካንን ከኢራን ያስወጣ በየትኛውም ጫን ያልተንበረከከች ጠንካራ ኢራን ያዋለደም ሆኗል ኢራን በቴክኖሎጂም በጣም አድቫንስ ነች በኢኮኖሚም በቀላሉ ምትበግር ሀገር አልሆነችም እና የእነሱ የምዕራባውያኖቹ ጣልቃ ገብነትና ጫና በተቃራኒ እነሱን አበርትቷቸው ለሀገራቸው በጣም ሀላፊነት የሚሰማቸው ተክተው የሚሰሩ ዜጎች መፍጠር በመቻላቸው የምዕራባውን አለም ተጽዕኖ ተቋቁመው አሁን ያሉበት ደረጃ ደርሰዋል ከአኔዋ አንስቶ እስከ ዛሬ ድረስ ኢራን ብሔራዊ ጥቅሟንና ለኋላዊነቷን ያስጠበቀች ጠንካራ ሀገር ሆና ዘልቃለች እንደ ሀገር ውስጣዊ አቅሟን የተጠቀመችው ኢራን እንደ ኤሮውያን አጣጠር በ1980 የመጀመሪያውን ፕሬዚዳንት በምርጫ በመሰየም በሀገሪቱ የሀገረ መንግሥት ግንባታው በጠንካራ ዕለት ላይ እንዲደላደል አድርጋበታለች ይህ ወቅትም ከቀደመው በባሰ ሁኔታ አሜሪካ ለኢራን ያላት ጥላቻ ከፍ ያለበት ጊዜ ሲሆን ምዕራብያን ሀገራት ኢራንን በአይነ ቁራኛ እስከ ዛሬ ድረስ እንዲመለከቷት አድርጓቸዋል የኒክሌር ኃይልን ለኢራን የምጠቀመው ለኃይል ምንጭነት ነው ትላለች የልማት ስራዎችን ለማሳለጥ ኢኮኖሚን ለማዳበር ነው ትላለች አሜሪካና የአውሮፓ ህብረት ደግሞ አይ የኒክሌር ዌፐን ለመታጠቅ ነው ነው ኦፍኮርስ ብትታጠቅስ አንተ ማን የተሻለ ለዓለም ሀሳቢ ሌላውን ለዓለም የማያስብ ኢሪስፖንስብል የሆነ ሀላፊነት የማይሰማው ብለምትል ታጥቀዋል ብቻ አይደለም እ አሜሪካኖች የኒክሌር መሳሪያን ታጥቀዋል ብቻ አይደለም የተጠቀሙበትም ብቸኛዎቹ ሀገራቶች ናቸው ነች አሜሪካ ጃፓን ናጋሳኪ ና ሂሮሺማ ላይ ህዝብ እስካሁን ድረስ ጠባሰው ያልሻረ ያልጠፋ ጉዳትን አድርሳለች ከጥልቅ ወዳጅነት ወደ ስጋትነት የተቀየረው የኢራንና የአሜሪካ ግንኙነት በኢራን ላይ ለቁጥር የሚያዳግቱ ማዕቀቦችን በመጣል ከካርተር የፕሬዝዳንትነት ዘመን አንስቶ እስከ አሁኑ ጆ ባይደን ድረስ ተጠናክሮ ቀጥሏል ከኢራን አብዮት ወዲህ አሜሪካ ስድስት ፕሬዝዳንቶችን ያቀያየረች ቢሆንም የኢራን አብዮተኛ መሪ ለማጥፋት ያልዛተ የዛች አገር ፕሬዝዳንት እስካሁን ነጩ ቤተ መንግስትን አልረገጠም እውቀቷንና የተፈጥሮ ገጸ በረከቶቿን ተጠቅማ ከመራ ቢያኑ የሚቃጣባትን ጫናና ማዕቀብ ተቋቁማ በእድገት ምህዋር ውስጥ ያለችው ኢራን የምዕራቡን አለም ረጅም እጆች ከከለከለችበት የኢራን አብዮት አንስቶ በተደገሰላት ፈተና ሳት ወድቅ በህዝቦቿ ጥንካሬና አንድነት እስከዛሬ ድረስ ጸንታ ቁማለች